كدغاف كغنزبو كصلاتو كماننيوم جمرو كله بياقمو ربرب يادرغبتن مريتاچن توددم تطلام تملسوان مملسو 100% سيرغاغت ماننم سو مساريام طلطرو غبغب مالت عامرو منم انكون برايا كبابي بتدرغو تگل يتملسو يمريت طياقيوش بينوروم يا امارا حزبغن تگلو يالقه مسلوت انداي زناغا سيل فانو منريوداجو ماساسب ياسطوال منريوداجو طياقيو 100% ملاش اسكياغني درس اهونم زگجو مهون اندميگبانا حزبوم لفانووچ يميادرغو اندگافم للمنا اسكيو وطا درس متطبق اندليلبتنا اسبو مردات اندالبت اساسبوال بقربوم يمسراق امارا فانووچ كمكلاكيا سراوي تامراروچ گار بگبوبت گچت مكنيات سلت فطرو چگرم گوداو من اند وننا نغرو هون ያለበትን ሁኔታ አስረድቷል ሁሉንም በዝርዝር ወደ እናንተ እናደርሳለን በህزب ተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ መሪነት ከፍተኛ የመንግስት የሥራ ኃላፊዎች ወደ መቀለ ያደረጉትን ጉዞ በተመለከተ የፓርላማ አባላት ባደረጉት ስብሰባ ጠንካራ ጥያቄዎችን ማንሳታቸው ተገለጸ አሸባሪ ከተባለ ቡድን አመራሮች ጋር ለመነጋገር አፈጉባኤው ለምን ወደ መቀለ ሄዱ አፈጉባኤው ለምን ወደ መቀለ ሄዱ የሚል ጥያቄ ከራሱ ከብልጽግና ፓርቲ ተወካይ ተነስተዋል የተባለ ሲሆን አሸባሪ ከተባለ ቡድን ጋር በ ቅርበት በዚህ ልክ መቀለ ሄዶ መወያየትስ እንዴት መጣ የሚል ጥያቄም ተነስተዋል ለጥያቄዎቹም አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መላሽ ሰጥቷል በዚህ ስብሰባ ላይ ምን አይነት ጥያቄዎች እንደተነሱ በዝርዝር እንመለከታለን የተሰጡትን ምላሾችንም የምንቃኝ ይሆናል በዲያቆን ዳንኤል ክብረት ላይ ሰሞኑን በተደጋጋሚ የሚነሱትን ትችቶች በተመለከተ የአብና አመራሩ ተቃውሞ አሰምተዋል ለጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ለዳንኤል ክብረት በመቆርቆር ሐሳባቸውን ያንጸባረቁት የአብና አመራሩ ኢጣሊያን ወረራ ጊዜ አይነት ባንዳነት እየተስተዋለ ነው ያሉበትን ምክንያትም በዜናችን ይዘናል ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበን በመረጃችን ቀደም ሲል ባርስተ ዜና ካስደመጥናችሁ ጉዳዮች በተጨማሪም የቤንሻንጉል ጉሙዝ ክልል የጸጥታ ሁኔታን በተመለከተ የተሰማውን ዜናና ሌሎችን በዝርዝር ያዝናቸውን ጉዳዮች ወደ እናንተ እናደርሳለን እናንተም እስከመጨረሻው አብራችሁን እንድትሆኑ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ እንድታደርጉና የደውል ምልክቷን እንድትጫኑ ባክ ብሮት ጋበዝን አብራችሁን ስለምትሆኑ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው አቶ ያሲን ሀቢብ ሽልማት ተበረከተላቸው አቶ ያሲን ሀቢብ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን እጅ ሽልማት ተበረከቶላቸዋል የአፋር ብሔራዊ ክልላዊ መንግስት ጤና ቢሮ ኃላፊ ሆኑት አቶ ያሲን ሀቢብ በግጭቱ ምክንያት የወደሙ የጤና ተቋማት በአጭር ጊዜ ጥገና በፍጥነት ወደ ስራ እንዲመለሱ በማድረግ በክልሉ መሰረታዊ ሆኑ የጤና ስራዎች ላይ እንዲሁም የጤና መድንን ተደራሽ በማድረግ መልካም ስራ ስለሰሩ ነው ሽልማት የተበረከተላቸው ተብሏል ሰራዊቱ በየትኛውም ጊዜ የሚሰጠውን ግዳጅ በአስተማማኝ ብቃትና በአነስተኛ ኪሳራ ማወጣት በሚያስችለው ቁመና ላይ ይገኛል ሲል የፌዴሪ መከላከያ ሰራዊት አስታወቀ። ከሰራዊቱ ከፍተኛ አመራሮች መካከል ብርጋዴር ጄኔራል ዘውዱ ሰጣርጌ ሲናገሩም በስልጠና በአካል ብቃት የዳበረ ሰራዊት መገንባቱ ማንኛውንም ተልዕኮ በውጤትና በአነስተኛ ኪሳራ ለመፈጸም ያግዛል። ሰራዊቱ ባሳለፋቸው ግዳጆች ያሳያቸው ተጋርሎች ቁርጠኝነትና የዓላማ ጽናት ሀገር ወዳድነቱን ያሳዩ ናቸው ያሉት ከፍተኛ አመራሩ በስልጣና ራስ ማብቃት የሀገሪቱን ሰላምና ልማትን ለማስቀጠል ዝግጁ መሆኑን የሚገልጽ ተግባር መሆኑን ገልጿል ይላል በፌዴሪ መከላከያ ሰራዊት የተረጋገጠ ተስስር ገጽ ላይ የሰፈረው መረጃ። የደብረ ብርሃን ከተማ አስተዳደር አዲስ ሹመት ሰጠ ተባለ። ወይዘሮ አይናለም ከፈለኝን ከታህሳስ 15 ቀን 2015 ዓ.ም ተመረጥ ጀምሮ የደብረ ብርሃን ከተማ ብልጽግና ፓርቲ አደረጃጀት ዘርፍ ምክትል ኃላፊ አድርጎ እንደሾመት ሰምቷል። ወይዘሮ አይናለም ከፈለኝ ካሁን በፊትም በጣርማ በር ወረዳና በደብረ ሲና ከተማ አስተዳደር በተለያዩ ኃላፊነት ቦታዎች አገልግለዋል ነው የተባለው። በቤንሻንጉል ጉሙዝ ክልል ከታጣቂዎች ጋር የሰላም ስምምነት ከተደረገ ወዲህ በክልሉ አብዛኛው ስፍራዎች ሰላም መስፈኑንና ተቋርጦ የነበሩ ወረዳዎችን የሚያገናኙ የትራንስፖርት አገልግሎት መጀመራቸውን የክልሉ መንግስት አስታውቋል። በካማሺ ዞን የተለያዩ ወረዳዎችን የሚያገናኙ የመንገድ ጥገናዎችም እየተሰሩ እንደሚገኙ የክልሉ ፖሊስ ኮሚሽን ኮሚሽነር ሃሩን ኡመርና የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ሊቀመንበር ግራኝ ጉደታ ተናግረዋል ይላል የዶች ቬለ አማርኛ ዘገባ። የቤንሻንጉል ህዝብ ነጻነት ንቅናቄ ታጣቂዎች መሪ አቶ አብዱል ወሃብ ማህዲ በበኩላቸው በቡድኑ ስም የሚንቀሳቀሱ ታጣቂዎች ሙሉ በሙሉ የሰላም ጥሪውን በመቀበል ወደ ህብረተሰቡ ተቀላቅለዋል ሲሉ ተናግረዋል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር ሃሩን ኡመር በክልሉ ከታጣቂ
ታጣቂዎች ጋር የሰላም ስምምነት ከተደረሰ ወዲህ ተዘግቶ የነበሩ መንገዶች እየተከፈቱ ይገኛሉ ነው ያሉት። በሶስቱም ዞኖች ታጥቀው እንቀሳቀሱ የነበሩ ታጣቂዎች የተደረገላቸውን የሰላም ጥሪን ተቀብለው ወደ ተለያዩ የሥራ ዘርፎች ተሰማርተዋል ሲሉም አክለዋል። በታሳሶር መጀመሪያም የበሄነን ታጣቂዎች የሰላም ጥሪ በመቀበል 15 ቀናት የተሐድሶ ስልጣና እንደወሰዱና በተለያዩ ዘርፎች እንደሚሰማሩም ገልጸዋል። በክልሉ በመተከልና ካማሺ እንዲሁም በአሶሳ ዞን የተወሰኑ ወረዳዎች ታጣቂዎች ሲንቀሳቀሱ ነበር የተባለ ሲሆን በአሁኑ ጊዜ በሁሉም የክልሉ አካባቢዎች በቡድን ታጥቆ የሚንቀሳቀስ ኃይል እንደሌለም ተነግሯል። ታሳስ 1 ቀን 2015 ዓ.ም ህረት ከክልሉ መንግስት ጋር የሰላም ስምምነት የተፈራረመው የቤንሻንጉል ህዝብ ነጻነት ንቅናቄ በሄነን የታጣቂዎቹ መሪ በሆኑት በአቶ አብዱልዋሂብ መህዲ በኩል እንደገለጸው ታጣቂዎቹ ሙሉ በሙሉ ወደ ተሐድሶ ስልጣና ገብተው ቆይተዋል። በአሁኑ ጊዜ ወደ ህብረተሰቡ ተቀላቅለዋል። በቡድኑ ስም ታጥቆ የሚንቀሳቀስ ኃይል የለም የተባለ ሲሆን ከ500 በላይ የሚሆኑ ተሐድሶ ስልጣና የወሰዱ ወጣቶች በመረጡት የሥራ ዘርፍ እንዲሰማሩ ከክልሉ መንግስት ጋር መስማማታቸውን ጠቁመዋል። የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ደግሞ በጥቅምት ወር 2015 ዓ.ም ከክልሉ መንግስት ጋር የሰላም ስምምነት ላይ የደረሰ ሲሆን በሺዎች የሚቆጠሩ በፓርቲው ስም የሚንቀሳቀሱ ወጣቶች በሰላማዊ መንገድ ወደ ህዝቡ መቀላቀላቸውን ፓርቲው አስታውቋል። የፓርቲው ሊቀመንበር አቶ ግራኝ ጉደታም ታጣቂዎች ይንቀሳቀሱበት በነበረው ካማሺ ዞን የተለያዩ ወረዳዎች ውስጥ የልማት ስራዎች መጀመራቸውን ጠቁመዋል። ለአብነትም በዞኑ ሴዳል በሚባል ወረዳ ተቋርጠው የነበሩ የመንገድ ስራዎች መጀመራቸውን፣ ያሶና አጋሎ መጤ በተባሉ ስፍራዎች ደግሞ የትራንስፖርት አገልግሎት መጀመሩን ገልጸዋል። በቤንሻንጉል ጉሙዝ ክልል የተለያዩ ወረዳዎችን የሚያገናኙ መንገዶች በታጣቂዎች እንቅስቃሴዎች ምክንያት ተዘግተው ቆይተው ነበር። ወረዳዎችን የሚያገናኙ በርካታ መንገዶች መከፈታቸው የተነገረ ቢሆንም አሶሳን ከግልገል በለስ ጋር የሚያገናኙ መንገድ ግን አሁንም በጸጥታ ኃይሎች አጀብ አገልግሎት እየሰጠ እንደሚገኝ ነው የተነገረው። ሰሞኑን የፌደራል መንግስቱ ከተህነግ ወይም ከህወሓት ጋር የሰላም ስምምነት መፈራረሙና በፓርላማው አፈ ጉባኤ ታገሰ ጫፎ የተመራ ልዑክ ወደ መቀለ መሄዱን በተመለከተ በዲያቆን ዳንኤል ክብረት ላይ ከፍተኛ ትችት እየተሰነዘረ ይገኛል። የዚህ ምክንያቱ ደግሞ ዳንኤል ክብረት በጦርነቱ ወቅት በከፍተኛ ሁኔታ ያንጸባረቁት የነበረው ሐሳብ ነው። ይህን ተመልክቶ ታዲያ ለዳንኤል ክብረት የሚቆረቆረው አንዳንድ አካላት ዳንኤል ክብረትን ለመከላከል ሲሞክሩ ተስተውሏል። የጠቅላይ ሚኒስትሩ የብሔራዊ ጉዳዮች አማካሪው ዳንኤል ክብረት በጦርነቱ ወቅት በብዛት ያንጸባረቋቸው ሐሳቦች ዛሬ ላይ የፌዴራል መንግስቱ አመራሮችና የትህነግ አመራሮች ተጨባብጠው ሲሳሳቁ እርሳቸው ምን ይውጣቸው ይሆን የሚሉ ትችቶች እንዲሰነዘሩባቸው ምክንያት ሆኗል። ይህም በተመለከተ ታዲያም የአማራ ብሔራዊ ንቅናቄ አብን አመራር የሆኑትና በአብን ውስጥ በተፈጠረው መከፋፈል ወደ ብልጽግና የሚያደላውን ክንፍ ተቀላቅለዋል የሚባሉት ጋሻው መርሻም ከቅርብ ጊዜ ወዲህ የድህረ ጣሊያን ወረራ አይነት የነበረው የኢትዮጵያ ፖለቲካ እየተደገመ ይመስላል ሲሉ ለዳንኤል ክብረት ያላቸውን መቆርቆር በማኅበራዊ ትስስር ገጻቸው ላይ ባስነበቡት ጽሑፍ ገልጸዋል። የዲያቆን ዳንኤል ክብረት ችግሩ ሀገሩንና ሕዝቡን አብዝቶ መውደዱ ነው ይላሉ የአብን አመራሩ ጋሻው መርሻ በዚሁ ጽሑፋቸው። ባንዳ እንደፈለገ ሲፈነጭ አርበኛና ሀገሬን ያለ ደግሞ እንዲሸማቀቅ እየተደረገ ነው። በማናለብኝነት ማውራት እንደፈለጉ መፈትፈትና ቅጥፈት የታጋይነት ማሳያ እየሆነ ነው። ከሀገርና ከህዝብ ጎን መሰለፍ ደግሞ የሚያሰድብ ተግባር መስሏል ይላሉም ጋሻው መርሻ። ይህ ገዳዳ ሚዛን በጊዜ ካልታከመ ነገ ከነጎዲያ ለሀገር የሚሰለፍ ሊጠፋ የመቻሉ ነገሩን ይሆናል በማለትም የዲያቆን ዳንኤል ክብረት ችግሩ ምንድን ነው ከተባለ አብዝቶ ሀገሩንና ህዝቡን መውደዱ ብቻ ነው ሲሉ ለጠቅላይ ሚኒስትሩ የብሔራዊ ጉዳዮች አማካሪ አጥብቀው ተከራክረዋል። በፓርላማው አፈ ጉባኤ የተመራውና ወደ መቀሌ የተጓዘው ልዑክ በተወካዮች ምክር ቤት አባላት ጥያቄ ተነሳበት። በህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መሪነት በከፍተኛ የመንግስት የስራ ኃላፊዎች ወደ መቀሌ የተደረገው ጉዞ በፓርላማ አባላት የአግባብነት ጥያቄ ተነስቶበታል። የፓርላማ አባላቱ ጥያቄውን ያነሱት ትላንት አርብ ታህሳስ 21 ቀን 2015 ዓ.ም በምክር ቤቱ መሰብሰቢያ አዳራሽ ባደረጉት ስብሰባ ላይ ነው። ግማሽ ቀን በፈጀው በትላንትናው ዝግ ስብሰባ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ የሰላም ሂደቱን በተመለከተ ማብራሪያ ሰጥተዋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎም በዚሁ ማብራሪያ ላይ ተገኝተው ነበርም። በትላንትናው ስብሰባ የተሳተፉ ሶስት የምክር ቤት አባላት ከደቡብ አፍሪካ እስከ መቀለ ስለዘለቀው የሰላም ስምምነት ሂደት ለአባላቱ ማብራሪያ ሰጥተዋል ይላል ኢትዮጵያ ኢንሳይደር በዘገባው። የምክር ቤት አባላቱ በአፈ ጉባኤ የተመራውን ጉዞ በተመለከተም ጠንከር ያሉ ጥያቄዎችን ማብራሪያ ለሰጡት የመንግስት ኃላፊዎች ማቅረባቸውን ስማቸው እንዲጠቀስ ያልፈለጉ ተሳታፊዎች ገልጸዋል ነው የተባለው። በውይይቱ ላይ አብዛኛውን እድል ያገኙት የገዢው ፓርቲ ብልጽግና አባላት አሸባሪ ከተባለ ቡድን አመራሮች ጋር ለመነጋገር አፈ ጉባኤው ለምን ወደ መቀለ ሄደ የሚል ጥያቄ መነሳቱን
አንድ ስማቸው እንዲጠቀስ ያልፈልጉ የብልጽግና ተወካይ ተናግረዋል። የትግራይ ህዝብ ነጻ አውጪ ግንባር ትህነግ ታጣቂዎችን ትጥቅ የማስፈታት ሂደት ያለበትን ደረጃና ታጣቂዎቹ ወደ መደበኛ ህይወት ስለሚመለሱበት አቋም ለአባላቱ ማብራሪያ መሰጠቱን ተሳታፊዎች ገልጸዋል ነው የተባለው። በዚህ ሳምንት መጀመሪያ ሰኞ ታህሳስ 17 ቀን 2015 ዓ.ም ተመረጠ በአፈ ጉባኤው መሪነት ወደ መቀሌ ተደረገው ጉዞ የማብራሪያው አንድ አካል ነበር። የምክር ቤት አባላቱ በአፈ ጉባኤው ተመረጠው ጉዞ በተመለከተ ጠንከር ያሉ ጥያቄዎችን ማብራሪያ ለሰጡት የመንግስት ኃላፊዎች ማቅረባቸውን ስማቸው እንዲጠቀስ ያልፈልጉት ሳታፊዎች ገልጸዋል የሚለው የኢትዮጵያ ኢንሳይደር ዘገባ በውይይቱ ላይ ከተነሱ ጥያቄዎች መካከል አሸባሪ ከተባለ ቡድን አመራሮች ጋር ለመነጋገር አፈጉባኤው ለምን ወደ መቀለ ሄዱ የሚል ይገኝበታል። አንድ ሌላ የምክር ቤት አባል ደግሞ አሸባሪ ከተባለ ቡድን ጋር በቅርበት በዚህ ልክ መቀለ ሄዶ መወያየት እንዴት መጣ የሚል ሐሳብ አንስተዋል ሲሉ በውይይቱ የተንጸባረቀውን ተመሳሳይ ሐሳብ እኚሁ ምንጭ ተናግረዋል። ሌላ የውይይቱ ተሳታፊም አምባሳደሩ ማለትም አቶ ሬድዋን ሁሴን በሰላም ድርድሩ ሂደት ውስጥ ሁኔታዎች ፈርስ ይዙ ቡድኑን ከሽብር መዝገብ የማሰረስ ሂደት እንደሚኖር ጠቆም አድርገው አልፈዋል ሲሉ ለተነሳው ጥያቄ የተሰጠውን ምላሽ ገልጸዋል። ነገሮችን ሰፋ አድርጎ በማየት ትህነግን ወይም ህወሓትን በማራቅ ብቻ ሳይሆን በማቅረብም ለትግራይ ህዝብ አማራጭ ሐሳብ ማቅረብ ያስፈልጋል የሚል መልስ መሰጠቱንም የፓርላማ አባሉ አክለዋል። የሰላም ሚኒስትሩ ጌዲዮን ጢሞቴዎስ በበኩላቸውም አሸባሪ ብለን መገናኘቱን ከማቆም እንደዚህ አይነት ቀረቤታን እየፈጠረ ነው ወደ ሰላም መምጣት የምንችለው የሚል ምላሽ ሰጥተዋል። በአፈ ጉባኤው የተመረጠው ቡድን ያደረገው ጉዞ ላይ ከቀረበው ጠንከር ያለ አስተያየት በተጨማሪም የምክር ቤት አባላቱ ለሰላም ሂደቱ ያላቸውን ድጋፍ መግለጻቸውን የዘገባው ምንጮች አረጋግጠዋል ተብሏል። ትህነግን በጥንቃቄ መያዝ ያስፈልጋል የሚል ስልት አዘል አስተያየትም ተደጋግሞ ከምክር ቤት አባላቱ መነሳቱን ምንጮች ጠቁመዋል። ስጋቱን እንደሚጋሩት ለፓርላማ አባላት የጠቆሙት የመንግስት ኃላፊዎቹ ትህነግን ከማራቅ ከመግፋት ይልቅ እያቀረብን ወደ ሰላም ማምጣት መቻል አለብን የሚል ምላሽ ሰጥተዋል ነው የተባለው። በራያም ሆነ በወልቃይት ጉዳይ ህዝባችን ትግል ያለቀ መስሎት እንዳይተኛ ሲል ፋኖ ምሪ ወዳጆ አሳሰበም። የምስራቅ አማራ ፋኖ መሪ ምሪ ወዳጆ የራያን ጉዳይ አስመልክቶ ባስተላለፈው መልእክት ህዝቡ እንዳይዘናጋ ማሳሰቢያ ሰጥቷል። ለጊዜው ሰላም መውረዱ የሚያስደስት ነገር እንደሆነ የገለጸው ፋኖ ምሪ ወዳጆ ነገር ግን ህዝባችን ትግል ያለቀ መስሎት እንዳይተኛ ሲል አሳስቧል። ይህ ማለት ግን ህዝቡ ተዘጋጅቶ እንዲጠብቅ እንጂ አሁኑኑ ተነስተህ ውጣ ተዋጋ ማለት እንዳልሆነም አስረድቷል። ህዝባችን ትግል ያለቀ መስሎት እንዳይተኛ፣ ይህን ስንል ውጣ ግጠም እያልን አይደለም። መንግስት የያዘውን እቅድ እንከታተላለን። የመከላከያ ሰራዊትን ጨምሮ የአማራ ክልል ልዩ ኃይሎች ከፍተኛ ትግል ያደረጉበት ህዝቡም የማያቋርጥ ድጋፍ የለገሰበት የመሬት ጉዳይ ጥያቄው ተመልሷል ያለው ምሪ ወዳጆ ነገር ግን 100% ትግል የተደረገበት አካባቢ ጥያቄ እስኪመለስና እርግጠኛ እስኪኮን ድረስ መዘናጋት እንደማያስፈልግ ነው ያስጠነቀቀውም። ከድጋፍ ከገንዘቡ ከጸሎቱ ከማንኛውም ጀምሮ ሁሉ በያቅሙ ርብርብ ያደረገበትን መሬታችን ተወደደም ተጠላም ተመልሷል። መመለሱ 100% ሲረጋገጥ ማንም ሰው መሳሪያም ጠውጥሮ ግብ ግብ ማለት አያምረውም። አሁን ባለው ሁኔታ ግን ትግል የተደረገለት መሬት የመመለሱ ጥያቄ 100% እስኪረጋገጥ ድረስ መጠናከር እንደሚገባ ያነሳው የምስራቅ አማራ ፋኖ መሪ በአንዳንድ አካባቢዎች ላይ የትህነግ ታጣቂዎች ሰርገው እየገቡ መሆናቸውን ገልጿል። የአማራ ህዝብ አንድነቱን የሚያጠናክር ከሆነ እንኳንስ ክላሽ ታጥቆ በድንጋይም ነፃ መውጣት ይችላል ያለው ምሪ ወዳጆ፣ ስለሆነም ህዝቡ አንድ ልብ ይዞ እንዲጓዝ ጠይቋል። የአማራ ህዝብ ልቡ አንድ ከሆነ በድንጋ ነፃ ይወጣል። እንኳን ታጥቆ በድንጋ ነፃ እንደሚወጣ ራሱን ማሳመን መቻል አለበት። አንድ ልብ ይዞ ግን ሲጓዝ በአገር ጉዳይ ቀልድ የለም። በሌላ በኩል መንግስትም መስዋዕት የሆኑ ጓዶችንና የህዝቡን አደራ እንዳለበት አውቆ አደራውን መወጣት አለበት በማለት ገልጿል። ምንም እንኳን ጦርነቱ እንደ ሀገር የመጣ ቢሆንም ራያ አካባቢ ግን ላለፉት 30 ዓመታት ያህል ማንነቱን ተቀምቶ በግፍ ሲገደልና ሲሰቃይ የቆየ ህዝብ በመሆኑ የሰማዕታቱንና የህዝቡን አደራ መንግስት ሊወጣ ይገባል ብሏል። ይህ መሬት ተደብ ይባልና ያ ትልቅ አደራ እንዳለበት አረጋግጦ አደራውን መወጣት እንዳለበት። የኛ ለየት የሚለው ደግሞ 30 ዓመት ሙሉ ሲገደል ሲቀጠቀጥ ተቀምቶ ማንነቱን የኖረ ማህበረሰብ ስለሆነ፣ ለዚህም ደግሞ ደማቸውን ያፈሰሱና አጥንታቸውን የከሰከሱ የእነሱ ደምና አጥንት ሊወቅሰን ስለሚችል እንዳንወቀስ አደራውን መንግስት መወጣት እንዳለበት። የሰላም ስምምነቱ ከተፈረመ በኋላ የትህነግ ታጣቂዎች ትጥቅ ፈትተዋል እየተባለ ባለበት ሁኔታ ፋኖዎች ለምንድነው ትጥቅ የማይፈቱት በሚል ለሚነሳው ጥያቄም ምሪ ወዳጆ ምላሽ ሰጥቷል። ፋኖ ምሬ ሲናገር የትህነግ ታጣቂዎች ትጥቅ ፈትተዋል ቢባልም በራያ አካባቢ ግን እንኳንስ ትጥቅ ሊፈቱም
ጭራሽ ስልጣና እየወሰዱ መሆኑን ገልጿል። ተህነግ ከባድ መሳሪያዎችን እንዳላስረከበ ይልቁንም ገዢ ቦታዎች ላይ ስልጣና እየሰጠ እንደሆነ ምናልባትም ይህንን ያልተረዳ ካለ ግንዛቤ ይውሰድ ብሏል። ምሪውዳጁ መላሽ የሰጠበት ሌላኛው ጉዳይ ሰሞኑን የመስራቅ አማራ ፋኖ አባላትና መከላከያ ሰራዊት አባላት ወይንም አማራሮች መካከል ተፈጠረ ስለተባለው ፍጥጫ ወይንም ውዝግብ ነው። ግጭቱ የተከሰተው በጥቂት ግለሰቦች ምክንያት ነው ይላል ምሪውዳጁ። በሰዓቱ ተከስቶ የነበረውን ችግር ተረባርበን ለመፍታት ሞከረናል። አሁንም ችግሩን የመጨረሻ አለባት ለመስጠት በሂደት ላይ ነን ሲል ተናግሯል። ከመከላከያ ሰራዊትና ከአማራ ልዩ ኃይል ጋር በጋራ በመሆን ለነጻነታችን የተዋደቅነን ሲል የጦርነት ወቅት የነበሩበትን ትብብሩን ያስታወሰው የምስራቅ አማራ ፋኖ አዛዡ ፋኖች ለመከላከያ አባላት ትልቅ ቦታ እንደሚሰጡ ገልጿል። ነገር ግን እንደ ግለሰብ አንዳንድ የሚፈጠሩ ችግሮች አሉ። ችግሮቹን በድርድር ለመፍታት እየሞከርን ነው ብሏል። ምንም እንኳን ፋኖች ትጥቅ እንዲፈቱ በተደጋጋሚ በመንግስት በኩል ጫና እየተደረገ ቢሆንም ፋኖች ግን ትግሉ ገና እንደሆነ በመግለጽ ጫናውን ተቋቁሞ እንደሚገኙ ይታወቃል። ነገር ግን የምስራቅ አማራ ፋኖ ከውጭም ሆነ ከሀገር ውስጥ የሚደረግለት ድጋፍ በመቀነሱ ምክንያት ችግር ላይ እየወደቀ መሆኑ ተገልጿል። ምሪውዳጁ ለፋኖች የሚደረግ ድጋፍን አስመልክቶ ሁል ጊዜ መናገር የለብንም ብሏል። አምና የተደረገ ድጋፍ ለዘንድሮ እንደማይሆን በመግለጽ የአማራ ሕዝብ ድጋፉን በራሱ ተነሳሽነት ሊያደርግ እንደሚገባው ነው የገለጸው። ያው በማይተማመን ጓደኛ በየወንዙ ይማማላን የሚባለው ነገር ካልሆነ በቀር የአማራ ሕዝብ ይህን ነገር ያለው ተናገረውም አንዴ ነው እንጂ ሁሌ እየወጣህም መለፍለፉ አምና የተገዛው ለዘንድሮ እንደማይሆን ያው ይታወቃል። ምግብ አምና ያገኘው ወይም የዛሬ ሁለት ወር ያገኘው ለዛሬ አይሆንም። ከዚህ ቀደም ድጋፍ ላደረጉት በተለይም በአረብ ሀገር ለሚገኙ እህቶች ምስጋናውን ያቀረበ ሲሆን በአረብ ሀገራት ያሉ እህቶች ግን እንዳይጭበረበሩና ድጋፍ ማድረግ ሲፈልጉም በቀጥታ በሚታወቀው የባንክ ሂሳብ ቁጥር ድጋፍ እንዲያደርጉ አሳስቧል። በሀገር ውስጥ ያሉ አማራዎችም በተቻላቸው መጠን ድጋፋቸውን ሊያደርጉ እንደሚገባ አሳስቧል። ስለ ሁኔታዎች ግልጽ መረጃ ማግኘት የሚፈልግ አካልም ለምስራቅ አማራ ፋኖ አመራሮች በመደወል መረጃ ማግኘት እንደሚችል ነው ፋኖ ምሪውዳጁ የተናገረው።